ሁሌም የጦረኝነትና ጀብረኝነት ባህሪ የማይለያቸው የኤርትራው ፕሬዝዳንት አምባገነኑ ኢሳያስ አፈወርቂ ከወትሮ ባህሪያቸው ባልተለየ ሁኔታ ጦርነትን በመስበክ ከሀገራቸው ጉዳይ ይልቅ ዓለም አቀፋዊና ቀጠናዊ ሁኔታዎችን በመተንተን ተጠምደው ውለዋል። አምባገነኑ ኢሳያስ በንግግራቸው በዓለም አቀፍና በቀጠናው ያለውን የነውጥ ለውጥ የተካተል ነው እንገኛለን የነጻነት በዓላችንም በዚህ መጥፎ ሁኔታ ላይ ሆነን ነው እያከበርን ያለነው ሲሉም ገልጿል። የኤርትራ ህዝብ ውድቀትና ሰቆቃ ምክንያት ሁሉም ውጫዊ ኃይሎች መሆናቸው በመክንያትነት የሚያጣቅሱት አምባገነኑ ኢሳያስ አፈወርቂ ዛሬም እንደወትረው የኤርትራ ህዝብ ውድቀት ከ1941 ዓ.ም ጀምሮ ከነበረው የሁለተኛው የዓለም ጦርነት ክስተትና ጉልበተኛነን ብለው በሚጠሩ ሀያላን ሀገራት በፈጠሩ ጫና ምክንያት ነው በማለት ችግሩን ውጫዊ ነው በማለት ገልጸውታል። በዚህ ችግርም የኤርትራ ነጻነትና ሉዓላዊነት ተፈጥሯዊ መስመሩ ይዞ እንዳይጓዝ በሌላ ሀገራቱ ጫና በመስተጓጎሉ የኤርትራ ህዝብ ፍላጎት ሳይሳካ መቅረቱን አመላክቷል። ዛሬም ቢሆን ዓለማችን ተለዋዋጭ ወታደራዊ፣ ፖለቲካዊ፣ ባህላዊና ማህበራዊ ሂደት የሚታይባት ነች ያሉት አምባገነኑ ኢሳያስ ለግል ስልጣናቸው ሲሉ ራሳቸው ነጻነቱን የነፈጉት የኤርትራ ህዝብ ነጻነቱን በሌላ አካል እንደተነጠቀ በማስመሰል ሀፍረት ሳይሰማቸው የተለመደ ዲስኩራቸውን በአደባባይ አሰምተዋል። የአብይን ለምዬ እንደሚባለው ባለፉት 30 ዓመታት በኤርትራ ህዝብ ላይ የተጫነው ድህነት፣ የመሰረተ ልማት እጦትና የድንበር ግጭቶች ምንጭ የሌሎች ውጫዊ ኃይሎች ጫና ነው ሲሉ ጥፋታቸውን ሲከላከሉ በአደባባይ ታይቷል። አምባገነኑ ኢሳያስ ባህራት እብለላ ናይ ሩሲያ ስጋት ጥራይ ዘይኮነ ናይ ካልኦት ስጋታቱን በለኽ ክብል ጀሚሩ እቲ ዘይተዓወተ ፍልስፍናዊ ትምኒት መልክዓትን ምስምሳትን ናቀየረ ኣብ ዝተፈላለየ ዞባታት ዓለም ነውፅን ቁጠባዊ ቁልውላዋትን ብቐንዱ ዘይርትዓዊ ምቕራሐ ሃብትታት ሃብትን እቶትን ኣኸቲሉ እዩ። የኤርትራ የነጻነት ድል በተለያዩ ጊዜያት ተፈትኗል ያሉት አምባገነኑ ልክ እንደ ቢራቢሮ የእሳት ራት ለመሆን እንደምትቸኩለው ሁሉ ኢሳያስም የዩክሬንና የሩሲያ ጦርነት ክስተትን በማንሳት ኤርትራውያን አሁንም ለቀጣይ ጦርነት ዝግጁ እንዲሆኑ አሳስቧል። አሁን ዓለም በኖጥና በኢኮኖሚያዊ ቀውስ ላይ ትገኛለች ያሉት አምባገነኑ ኢሳያስ በቅዠት ዓለም የሚኖሩት ኢሳያስ ቀውሱን ለመመከት አሁንም እሳቸውና የኤርትራ ህዝብ ዝግጁ መሆናቸውንም ገልጿል። የራሷን እድፍ ሳትጠርግ የሌላው ታማትራለች የሚሉት ይኸው ነው።